ሰለሞን ሞገስ ይባላል ወይ ፋሲል እንለዋለን። አሁን ጀርመን ነው የሚገኘው። በደም እንግዲህ ተመስጣችሁ አዳመጡና ትንሽ ፈታ በሉ። ግጥሙ የተዘጋው መዝገብ ይባላል። ትላንትና ሞቼ እቺን አገም ጠቀም ዓለምዬን ትቼ ጠጅና አረቄዋን ጫትና ጠላዋን ሲጋራ ካርታዋን ሕይወት አበባዋን መዓዛዋን ትቼ ዓለምዬን ትቼ ሮዚና ናርዲን አልጋነሽን ትቼ ሐዘኑን ድብርቱን መከራ ጭንቀቱን እብሪትና ጸቡን ፍቅር ጥላቻውን ድብልቅልቅ ኑሮውን ያን አስረሽ ምቼ ሳቅና ሁካታውን የየ ዋይታውን ጮቤ ዳንኪራውን አሸሼ ገዳሙን ያን ዓለም ዘጠኙን ያን ከበርቻቻውን እንዳለቀ ሸሚዝ እንደ ኮት አውልቄ ፒያሳ ጠናተራን አራዳን ርቄ ትላንትና ሄድኩኝ ስፍራዬን ለቅቄ እንቁላል ፋብሪካ ወይ እሪ በከንቱ እነገዳም ሰፈር ሰባተኛ ዋሬ የቂማው የጨብሲው የጭሰት ሰፈሬን ባይ ዶሮ ማነቂያ ቻው ቻው ፖፖላሬ ያራዶቹ ልጆች የነቲቲ ማሬ ይመቻቹ አቦ እድሬን ሳልከፍል እቁቤን ሳልበላ የኑሮዬን ሽንቁር ቀዳዳ ሳልሞላ ህመምተኛ እናቴን አንድ ቀን ሳልጠይቅ ትንሽ ለልጆቼ ምናምን ሳልሰንቅ ያቺን ድሃ ሚስቴን ወይ ሳላስጠነቅቅ አረቄ ልፌ እንደተጋደምኩኝ ደና ሁኑም ሳልል ሾልክ ያመለጥኩኝ ለማንም ሳልረባ ንስሐ ሳልገባ ከሰው ሳልግባባ ትልቅ ልጄን ሳልደር ትንሿን ሳልመክር እኖራለሁ እያልኩ እኖራለሁ ገና ስንት ማስበው ሰው ጫርኩኝ ትላንትና። ኋላ መልኩ እጅግ ደስ የሚል መልአክ ከኔ መጥቶ ነፍስና ስጋዬን በአግባቡ ለያይቶ እንደ አዲስ የአራስ ልጅ ክንፉ ስር አግብቶ ይዞኝ ሄደ ከላይ ከታላቁ ሰማይ ወዳጅ ጓደኞቼ ያረቄና የሻይ በሉ እንግዲህ ባይ ባይ አይ ሚስ ዩ ጉድባይ ሁንዱምቱ ነጋቲ ያራዳ ልጅ ጉድባይ ነጋቲ ኦሮማይ እኔና መላኩ ፈታ እያል ዘና እያጨዋወጥኩት ስንሄድ በጎዳና አንድ አስፈሪ ፍጡር በድንገት መጣና ስጋ እንዳየች ድመት ፊቴ እየዘለለ መላኩን ቀረበና አምጣ ልጅን አለ። ሁለቱ ተፋጠው እንደ ገዢ መሬት ይገባናል ብለው ተሟግተው ያላግባብ ታይሜን በማቃጠላቸው ከሚተቃጨቁ መልሱኝ በቃ አልኳቸው። ገለባና ፍሬው ሲወቃ ያው በመጨረሻ ክርክሩ አበቃ። እኔ ያራዳው ልጅ የሆንኩት የሳት ልጅ ውሃም በምጣድ ላይ ቆልተን የበላ ነው ከመላስ ላይ እንኳን ምራቅ የሰረቅ ነው የነቄ ልጅ አሪፉ ጨላጣው ከመርካቶ ቅቤ ዘይት ማውጣው ተልባን በምላሴ መልኩን ማነጣው በመሬት ገብቼ ባየር ሞጣው ትንሽ ጽድቅ ቢጤ ተገኘልኝና ሲኦል እንዳልገባ ተፈረደ ደና። ግን ደግሞ ኃጢአቴ በጣም ስለበዛ ገነት እንዳልገባም ታግጃለሁ። ከዛ ከሲኦል እንዳልሄድ ጽድቅ ተገኘልኝ፣ ገነት እንዳልገባም ኃጢአቴ በዛብኝ። የኔ መዝገብ ቀርቦ ውሳኔው መጣልኝ። ፋይሌ ተዘጋ፣ ፍርዴም ተበየነ። በገነት በር ላይ ቆሜ እንድቀር ሆነ። አዎ እንዲህ ብለው ነው በእኔ የፈረዱት። ሲኦልም አይውረድ ገነትም አታግቡት፣ እንደ ጓጓ ይቅር በሩ ላይ አቁሙት ይላል ሰለሞን ፋሲል። አመሰግናለሁ። እናመሰግናለን። ክብር